አመሰግናለሁ ከትራንትና ማታ ጀምሮ እንግዲህ እስካሁን ድረስ እጅግ በጣም ደስታ ላይ ነው ያለው መሪዎቻችን እስክንድር ስታየው ቀለም እንዲሁም አስካል በመተማቸው እጅግ በጣም ደስተኞች ነን ያው እንደ ደጋፊ አባልም ሁሉም ሰው ማስፈጻሚ ቢሆን እነሱ እንዲፈቱ ብዙ ሲታገል ነበረ ይሄ ደግሞ ትልቅ ነገር ነው እንግዲህ ይህን ፍሬ አይተናል እጅግ በጣም ደስ ብሎናል ሁላችንም ያው እነሱ ከጎናችን በመሆናቸው በጣም እውነት ከልብ በቃ ደስታ መግለጽ ይከብዳል እኔ ደግሞ ኬክ እንድቆርስ እዚህ ጋር እስክንድር ክልሏን ሰጥቶኛል እንግዲህ ለዚህ ድል መምጣት ራሱ ትልቅ ነገር ነው በጣም ነው የማመሰግነው በዚህ እንቁረሰው አንድ ላይ ወኪላችን አንቺ ነሽ ያው ሁላችን Thank you.